ጤናስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች። እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች፣ በጣም ጥሩ ነው ልጆች። ዛሬ ደስ የሚል ተረት ነው የምነግራችሁ። ስለዚህ ተረቶቼን በምትሰሙ ጊዜ ሁልጊዜ በስነ ስርዓት አእምሯችሁ ውስጥ እንድታስቀምጡ ትፈልጋለሁ። አዎ፣ የማወራችሁ የድሮ ሰዎች የሚያወሩትን ነው። ለልጆቻቸው አንዳንድ ምሳሌ ይሰጣሉ። ታዲያ ያ ምሳሌ ጠቃሚ ሆኖ ይኖራል፣ እስካሁንም አለ እና ማወራችሁ ስለ አንድ ደግ ሰው ነው። ይኸውላችሁ፣ ያ ደግ ሰው ትልቅ አውራ ጎዳና አጠገብ ነው ቤቱ። ታዲያንን ቤቱ አጠገብ ማንኛውም እንግዳ በዛ በኩል ሲያልፍ እሱ ቤት ነው የሚያርፈው እና ዛረፍ ካረፈ በኋላ በልቶ ጠጥቶ እግሩን ታጥቦ መኝታውን ተኝቶ አድሮ በማግስቱ ወደ መንገዱ ይሄዳል። ታዲያ በዚህ አይነት ሌላ አገር አንድ ትልቅ ድርቅ ሆነና ከዛ አገር ሰዎች ይጓዛሉ። ብዙ ሕዝብ ተጉዞ ያልፋል። ይህን ሁሉ አስተናግዷል። ግን አንድ ቀን በመጨረሻው ላይ አንድ ዝንጀሮ፣ አንድ ሰው፣ አንድ እባብ፣ አንድ አይጥ እነኚህ አራቱ ሲጓዙ ሳለ አሳድሩን ብለው ተጠጉ እንደሌላ ሁሉ። በኋላ ሰውየው ደህና መጡ እንግዶች እኮ ቶሎ በል አስተናግዳቸው ተባለና ግቡ በላቸው ገቡ። ከገቡ በኋላ ሲያይ እባብ፣ ሲያይ ዝንጀሮ፣ ሲያይ እንዴ ሰው፣ አይጥ እንዴም እንዴት ይሄ ሊሆን ይችላል? እንዴት ነው? እሺ እናንተን እንዴ ሰው ላሳድር፣ ግን እንዴት አድርጌ ከዚህ ሁሉ እባብን አሳድራለሁ? አለና ጠየቃቸው። አሁን እባብ በዚህን ጊዜ ጌታዬ፣ ስከፋ ብሆን ከሰው የበለጠ አልከፋምና አሳድሩን ብሎ ጠየቀ። አሁን በዚህ ጊዜ ሰውየው ደንገጥ አለና ማረፊያ ኑ ና ወዲህ ቶሎ በል ለባብም ትንሽ ቅቤውን ስጠው አይጥም እንደዚሁ ጥራጥሬ፣ ለዝንጀሮም የሚያስፈልገውን አድርግና ለሰውየው እግሩን እምጠቡት አስተኙት አብሉትና ነገ ጠዋት ሸኟቸው አለ። በዚህም ጊዜ እነኛ ሰዎች አድበሉ፣ ጠጡ፣ አደሩ። በማግስቱ ጉዟቸውን ቀጥለው ሄዱ። ከሄዱ በኋላ እንግዲህ ለም አገር አገኙ። እዛ ለም አገር ውስጥ ሄዱ፣ ገቡ፣ ጥሩ ኑሮ ሁሉም በያለበት በየባህታቸው ተለያየ ተሰማሩ። ግን አንድ ቀን ደግሞ ተራው ደረሰና ለዛ ለሰው ድርቅ ሆነ። አሁን ያ አገር ድርቅ ስለሆነ ሰውየው ያደግ ሰው፣ በጣም ጥሩ ሰው፣ አስተናጋጅ ሰው ልጆቹን ለአንድ ዓመት የሚሆን ቀለብ አደረገና ለአንድ ወር ለሁለት ወር የሚሆን ቀለብ አዘጋጀና እንግዲህ በዓመትም ብመጣ እንደምንም ብላችሁ የተገኘውን ተጠቀሙበት፣ እኔ ዓመትም ብቆይ ወይንም ማን ያውቃል አልመለስ ይሆናልና በርትተሽ ልጆች እንድታሳድጊ ደህና ሰንብቱ ብሎ ሄደ። አሁን ሄዶ ሳለ ሲጓዝ ተጉዞ ይሄዳል። አሁን ሲደርስ አሁን በዚህ ጊዜ ሰውን ያገኛል። እንዴ ሰው እንደምን ደህና ነህ ሆይ? ብርቱ ማልሰነበት ደህና ነህ? ይኸውልህ እኛ አገር ድርቅ ሆነ እኮ እንደናንተው አይነት እጣ ደረሰብኝ። ቤተሰቤንም ይኸው ለአንድ ለሁለት ወር የሚሆን ቀለብ ነው ያደ የሰጠኋቸው። አሁን እንግዲህ እየሰራው ምናልባት ያገኘው እንደሆነ አንዳንድ ነገር አደርጋለሁ። ከዚህም በላይ ደግሞ አንተ ውልህ ያኔ ውለታ ብዬልሃለሁ። እንግዲህ አንተ የምትረዳኝ ነገር ካለ እንዴ ለምን አልረዳሁት? ማረፊያ የንቱ እንጂ ብሎ ለዛ ዕለት ይዞት የቤት ይሄዳል። አሁን እቤት እንደደረሰ ጨዋታ ተጀመረና ይኸውልህ አንተን ከማግኘቴ በፊት እኮ አይጥ አግኝቼ አይጥ እኮ ትልቅ ውለታ ዋለችልኝ። ይገርምሃል፣ በጣም እኮ የሚያስደንቅ ነው። አንዲት ሴት ይኸውልህ አልቧን፣ እግሯን፣ ጌጧን፣ የእግሯን ጌጥ አልቦ የመስቀል እንደዚህ አድርጋ ጉትቻዋን ሁሉ አድርጋ ስታበቃ እኮ በጨርቅ ቋጥራ እዛ ጓዳ ቀብረዋለች እና አሁኑን ሄጄ አመጣልሃለሁ ብላ ሄዳ አመጣችልኝ። ይኸውልህ የተቋጠረ ጨርቅን ይገርምህም አለው። አሁን ያ ሰው ተቀበለና ሲያይ እንዴ ብዙ ዋጋ የሚያወጣ ነው።
እንዴ በጣም ጥሩ ነው። ታዲያ ምንድነው የምናረገው? እንደ ሸጣነ ወደ ቤቴ ለልጆቼና ለባለቤቴ እንድደርስ ነው። ማለፊያ ጠዋት እንሸጠዋለን፣ ይብሉ ይጠጡ አለ። አሳደረና በማግስቱ ጠዋት ተነስቶ ሲያበቃ ያሰበውን አስቧል። እሱ የንቶ እንግዲህ እንሄድ አላቸው። አሁን በዚህ ጊዜ እሳቸውም ተከትለው ሲሄዱ ልክ ገደል፣ ትልቅ ገደል አለ። እዛ አጠገብ ሲደርሱ ሰውየውን ገፋ አደረጋቸው። አሁን እኚህ ሰውዬ ተከባ ደው ተዛ ተዛ ተጋጭተው ቦም አንድ መሬት መካከል ላይ ነው ድስ አሉ። አሁን በዚህ ጊዜ ህይወታቸው ጠፋ። በቃ ደነገጡ። የተበቱ እንሸጨኔ አልማዝ አለበት ወርቅ አለበት ሰውየው አላወቀም። ይሄን ሁሉ ስንት ብር አገኛለሁ ብሎ ሄደ ሰውየውን ጥሎ። አሁን ሲነጋጋ ሰውየው ነፍሳቸው ብለው ቀና ብለው ሲያዩ ገደል ምንም ሰው የሌለበት። አሁን በዚህ ጊዜ ዝንጀሮ ከዛ ቀለቧን ለመፈለግ ደዛ ስትዘል አጠገባቸው ዱብ አለችና ስታይ ሰውየው ይላሉ። ዝንጀሮዋ ደግሞ ስታይ እኚህ ሰውዬ ከዚህ ቀደም ለካ የረዳቻቸው እንዲህ ነችና፣ አይ እኔ ሰውዬ አውቃቸዋለሁ እኮ እንዲህ አድርገው የረዱኝ ናቸው ከዚህ ቀደም ትልና ስታበቃ ስትሮጥ ሄዳ ጓደኞቿን ዳር ስተዳር አንድ ዝንጀሮ አልቀረም። ይህን ሁሉ ዝንጀሮ ሰብስባ ከጠፋለች። አሁንና ጠጋ ብላ ስትጠይቃቸው ሰውዬ፣ አይ ልጄ ይኸውልህ እንዲህ አድርጎ አንድ ሰው እንዲህ አድርጎ ከዚህ ቀደም የረዳሁት እንዲህ አድርጎ እኮ ወረወረኝ። እኛማ ከዚህ ውስጥ እናወጣወታለን ከነ ጓደኞቼ ይጡ ይሉና ሰውየውን ጎትተው እንደምንም ዝንጀሮ የተባለ ሰብስቦ ይዞ ይወጣና አንድ እርሻ ቦታ ጋይ ያስቀምጧቸውና፣ ይኸውና እንግዲህ በቆሎ እሸት ነው፣ በጣም አልበሰለም። የሆነ ሆኖ ከዚህ ውስጥ ይብሉ እንደምንም ብለው ነፍሶን ያድናሉ አሉና ዝንጀሮቹ ሰውየውን እዛ ቦታ ትተው ይሄዳሉ። አሁን ሰውየው በቆሎ ሼቶች አሉ እንጭጩን ይጋግጡና ተርቧቸዋል። በዚህ ላይ ተጎድተው ነው ያደሩት። ሰውነታቸው ሁሉ ጓጉሏል። ያንን ይጋግጡ ይበሉና አያውቁት እንደዛ የተማመንኩት ሰው ለዚህ አበቃኝ፣ ብድሬ ይሄው ነው። አይ ጉድ እንግዲህ ፈጣሪ አንተ ታውቃለህ እያሉ ሳለ በሉት ያንን ጋጋጡ። አሁን እስቲ ሰው ልፈልጋ እንግዲህ ወደ ሰው መንደር ልሄድ እዛ ማዶ ብለው እንደምንም ተነስተው ሲሄዱ ሲጥ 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 እባብ ሲጥ ሲጥ እባብ ነች። አሁን ሰውየው እዛም ገልመጥ ብለው ሲያዩ እባብ እንዴ እባብ አያባቦ ይኸውልህ እንዲያ ያኔ የረዳሁ አይደለም እንደዚህ ይኸውልህ እንዴት ሆንኩልህ መሰለህ ሰው እንዲያረገኝ አይጥም እንዲህ ረዳችኝ ከዛ በላይ እኮ እንዲህ አደጋ ሁሉ ደርሶ ዝንጀሮም ይኸውና አውጥቶኝ ለዚህ አበቃኝ እንደው አንተሳ ምንም ውለታ አትውልልኝም አንድ ነገር እንዴ ለምን አልውልሎትም አሁን ይንጡ ይከተሉኝ ይከተሉኝ እኔ የምሎትን ሁሉ ያደርጋሉ አለ። አሁን እባብ እፊት ፊታቸው ይሄድ ጀመር። ሲሄድ አንድ ቅጠል ቦታ ሲደርስ ይንጡ ይሄን ቅጠል ይበጥሱ በጠሱ እልፍ ብሎ አንድ ሌላ እንዲሁ ሲል በሉ እዛ ማዶ ሰርግ አለ እዛ ይሄዱና እኔ ነድፋታለሁ። በዚህን ጊዜ ሙሽራ ትልቅ ሰርግ ነው፣ ሰውየውም በጣም ሀብታም ነው፣ እነክሳታለሁ። በዚህ ጊዜ እባብ እባብ ብለው በሚሉ ጊዜ እርሶ ተጠንቀው ይጠብቁ፣ መድኃኒት የሚያውቅ በሚሉ ጊዜ እኔ ነኝ ይበሉ እና ያድኗት። እንግዲህ ሌላ ማረግሎት የለም ብሎ እባብም እፊት ፊታቸው እየሄደ ሰውየውም እየተከተሉት ሰርጉ ቤት ይደርሳል። እሰርጉ ቤት እንደደረሱ ድብልቅልቅ ነው፣ አታሞው ይመታል፣ ሙሽራው ገብቷል። መቼም ሌላ ነው ሙሽራው፣ ዜማ ሁሉ ልዩ ነው። አሁን በዚህን ጊዜ ሙሽራው ቷ ቤት ጫጉራ ቤት ቀስ ልባብ ይገባና ጠቅ ያረጋታል። ሰባብ እባብ እባብ ሲሉ ተሽረኩልኮ ያመልጥና ይሄዳል።
አሁን በዚህ ጊዜ አባት ይሰማል። ወይ ልጄ ልጄ ወይኔ ምንድን ነው? እባብ እባብ ነከሳት እኮ አፈር በሆንኩት። ዋያው ዋያው ልጄ። እናት ያብዳሉ፣ ሙሽሮች ሁሉ ሚዜ ሁሉ ያብዳል፣ ይጮካል። ጉድፈላ ተባለ። አሁን በዚህን ጊዜ አሁን አባት ወይኔ መድኃኒት የሚያውቅ የለም፣ የእባብ መድኃኒት እኔ ነኝ እኔ አውቃለሁ አሉና